ለቤተሰብ ያላት ክብር ፍቅር በጣም ትልቅ ቦታ ነው። ሰው ደግሞ ቤተሰብ ሲያከብር ነው እኔንም ማክበር የምትችይ። ተከክል እኮ እኔ ፍጽ አንድ ነገር ልንገር እግሬ እኮ ሳነች የምታጥብኝ። እንዴት በቃ አሁን ድሮ እንግዲህ ሲመጣ ቤተሰብ ያ እንግዲህ እግሬ ያጥባል የሚተኙበት ቦታ አሰጥቶ በቃ ይተኛሉ። በቃ እንክብካቤ አለ። ደግሞ ባለቤት ምስት ደግሞ ለባል የምታደርግ እግር ማጠብ ምናምንም አለ አይደል? ድሮ አባቶቻችን አሳውን እንደዛ ስትልኝ ልክ እኔ ደነገጥኩ። እንባ አልኳት መጀመሪያ ቀን እኔ አሁን ማታ ሳነች በቃ ባህላችን ነው። አንተ ከኔ በላይ ስለሆንክ አይደለም እኔም ከአንተ በታች መሆኔ የሚያሳይ ሰውን ክብር ፍቅር እግርን ታጥባለች። አዋ እንደ ድሮ ሰው ስለዚህ ባህሏንም ቤተሰቦቿም ታከብራለች። አዎ በዛ ምክንያት ሁሉም ነገር በቤተሰብ እንዲሆን የመጀመሪያ ልጅ ናት። እሷ በጣም እንትን አላት ታውቃለህ፣ ሪስፖንሲቢሊቲ አላት። ልጅ እሷን ተከትሎ የሚመጡት ልጆች ከእሷ የሆነ ነገር እንዲማሩ ነው የምትፈልግ። በዛ ምክንያት ቤተሰብ ማወቅ አለባቸው። ለቤተሰብ አልነገረችም እሷ። ስለዚህ በቃ እኔ ጊዜ ስጭኝ አልካት። ትንሽ በቃ እሺ ያለችኝ። ያው ነው ምን ነበር አንተ በወቅቱ የቸገረ? ስራ በደንብ አልሄደልህም? ገንዘብን በደንብ አልሰራህም? ምን ነበር የከበደ ሽማግሌ ለመላክ? ባዶ ነበርኩ። አንተ እንደዛ ሆነክ እንዳሰብን ስላልሆነ እኔ ደሞዝ እስከ ወር እኔን ደርሶኝ ከሌላ ከሱ ተርፎ ሌላ እንዲያስብ የሚያደርግኝ ነገር አልነበረም። ስለዚህ በቃ እንዴት ይሆናል አልኩት። አሁን ከዚህ ወደዛ ለመሄድ መኪና ምንም አለ ፕሮሰስ አለ። አልቻልኩም። ስለዚህ እሺ ያለችኝ ጊዜ ሰጣችኝ ማለት ነው። እሷም ስራ ገባች። አሁን በቃ ሰለም ጉራጌ ዞን ነበር የገባች። ደቡብ ክልል ጉራጌ ዞን ነበር። አንተ የት ነበርክ? እኔ ሰንዳፋ ነበር የገባው። ስለዚህ እሷም ስራ ገባች። አየችው የማምር ደሞዝ እውነት እንደሆነ ለዛ ቀመሰችው። ቀመሰችው አየችና አሁን እንደውም ጥያቄም ትንሽ በቃ አልፎ እየጠየቀችኝ መጣች። እንዴት በቃ ስላየች እንዴት ተጨናንቃለሁ። ጥያቄው እየቀነሰ መጣ። በቃ ከዛ የሚገርም ፍፄ ከስራ ከእሷም ተቀጥራ እኔም ተቀጥሬ እሷን ለመጠበቅ ብዬ 4 ዓመት ነው እንጀራን እየጋገርኩ እንትን የኖርኩት። እንዴት ስለ በቃ አሁን ትንሽ ወጣ ይላል። እኔ የሚሰራበት ቦታ ሰከንደሪ ስኩል ወጣ ይላል። ያኔ ማብራትም ብዙ አይደለም። በዚህ በሰዓት ማለት ነው በእንጨት እንጀራን እየጋገርኩኝ 4 ዓመት በቃ ወጪ መሆን አልፈልግም። እኔ ብዙ ነገር ነው የሚጠብቅኝ። አሁን እሷ ሰርግ ምናምን ብዙ ነገር አለ እያለሽ ነው እሷ። በቃ ገጠር ውስጥ እያስተማርክ ለምግብ ብዙ ወጪ እንዳታወጣ ራስ እንጀራ ተጋግራለህ። አንድ ባለሙያ የምትጋግር ሴት ልክ እጋግራለሁ እንጀራ። እንደዛ ቀጠል። የሆነ ጊዜም በዛ ሰርፕራይዝ ያደረኳት። እንዴት በቃ የሆነ ከሀገር ገብታ ወደዚህ ስራ እየመጣች ነበር። እኔም ቤተሰብ ላይ ነበርኩኝ። ከተማ ደግሞ የሆነ ቤት ነበር። የት ማለት ፊቼ በፊቼ የምታልፈው እሷ? የሚገርም እሷ መጀመሪያም ፊቼ የት እንደሆነ አታውቅም። እኔም ጎጀም የት እንደሆነ አላውቅም። የምሬን ነው። በቃ ከዚያም ከምንም ራቅ ሰዎች ከገጠር በቃ ለምን ካለ ገጠር ስለመጣ ነው አናውቅም። ግን በቃ ኢትዮጵያ ውስጥ ነው ብለን ነው ማለት። ስለዚህ ፊቼ ከየት ነው የሆነችም ከኢትዮጵያ የመጣችው ብለን ፊቼ የት ነው ትላለች። እዚህ ከአዲስ አበባ በሱሉልታ በኩል ነው ምናምን እላታለሁ። ጎጃም የት ነው እላታለሁ። በቃ ፊቼ አልፋ ነው ነገር የምትመጣ ግን የሆነ ቦታ ነው የምትልኝ። በቃ ፊቼ አጠቅሳትም አታውቅም። በፊቼ የምታለው ገጣጥም በኋላ ስናቅ ነገር እየሆን ሳምንትመጣ በፊቼ በእናንተ ሰፈር እንደውም በቃ በዛ እንቀራርባለን።